እኔ ለፖለቲካ የተፈጠርኩ ሰው አለመሆኔን በጣም አውቀዋለሁ። ብዙ ሰዎች ላውቁት ይችላሉ። እኔ ግን ውስጤ የሚነግረኝ እንደዛ ነው። የፖለቲካ ሰው አለመሆኔን ነው። በፖለቲካም ያለ መርካቴን ነው። ምክንያቱም ስለዚህ ተስፋ መቁረጥ ነው ወደ ጦርነት የሚያስወጣ? ተስፋ መቁረጥ አይደለም። እኔ ፖለቲካ ብተውም ለህዝቦች መብት መታገልን አልተውም። አቶ በቀለ ገርባ ይህን ካሉ በኋላ አሜሪካን ሀገር ጥገኝነት ጠይቀው ሙሉ በሙሉ ራሳቸውን ከፖለቲካ አግልለው ቆይተዋል። ረጅም ዓመታት በኢትዮጵያ ፖለቲካ ውስጥ በግልና በፓርቲ ደረጃ ተሳታፊ የነበሩት አቶ በቀለ ገርባ ከፓርቲያቸው የኦሮሞ ፌዴራሊስት ኮንግረስ ወይንም ኦፌኮ በመልቀቅ ነበረ በአሜሪካ ጥገኝነት የጠየቁት። አቶ በቀለ በወቅቱ በኢትዮጵያ ያለው ፖለቲካዊ ሁኔታ በሰላማዊ መንገድ ለመታገልም ሆነ በግል በነጻነት ለመኖር አሳሳቢ በመሆኑ በሄዱበት በአሜሪካ ለመኖር ጥገኝነት መጠየቃቸውን ተናግረው ነበር። ኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል የነበሩት አቶ በቀለ በውጭ ሀገር ሆነው ስልጣኑን ይዘው መቀጠላቸው ጠቃሚ ስላልሆነ ራሳቸውን ከፓርቲው ለማግለል መወሰናቸውንም ነበር በወቅቱ የተናገሩት። አቶ በቀለ ገርባ ከአርቲስት ሀጫሉ ሁንዴሳ ግድያ በኋላ ተፈጥሮ የነበረውን ሁከት ተከትሎ በቁጥጥር ስር ውለው ለ18 ወራት በእስር ላይ የቆዩ፣ ከእስር ከወጡ በኋላ ወደ አሜሪካ የተጓዙ፣ በኋላም በአሜሪካ በቆዩባቸው 15 ወራት በኢትዮጵያ ያለው ሁኔታ በመቀየሩ ወደዚህ ሀገር መመለሱ አስፈላጊ መስሎ አልታየኝም ብለው ጥገኝነት የጠየቁ ሰው ናቸው። ወደ ሀገር እንዳይመለሱ ያደረጋቸው በኢትዮጵያ ያለው የፖለቲካ ሁኔታን ሲያስረዱም በኢትዮጵያ የፖለቲካ ለውጥ ከመጣበት ዓመት ወዲህ ዓመቱ እጅግ አደገኛ ነው በማለት ነው። ሲቀጥሉም ሰዎች ከእስር ቤት እየተወሰዱ ይገደላሉ፣ የፈለገ አካል ሰው ይዘው ያስራል፣ የሰዎች አድራሻ ይጠፋል፣ ሰው ከመሬቱ ይፈናቀላል፣ ኦሮሞ ድንበሩ ተሰብሮ ቤቱ ይቃጠላል፣ በሕይወት እያለ በቁሙ በእሳት ይቃጠላል፣ ራሱ በቆፈረው ጉድጓድ ውስጥ ተገድሎ እንዲቀበር የሚደረግም አለ ይላሉ። ነገር ግን ከፖለቲካ እንጂ ለህዝብ ከመታገል ወደ ኋላ አልልም ባሉት መሰረት ከሰሞኑ ዳሬ ሰላም ላይ የተጀመረውን ድርድር አስመልክተው ለመናገር ከጠፉበት ብቅ ብለዋል አቶ በቀለ ገርባ። አቶ በቀለ በኢትዮጵያ መንግስትና በሸኔ መካከል እየተደረገ ያለውን ድርድር አስመልክቶ ቢናገሩም ሸኔ ስለሚባል ድርጅት የማውቀው ነገር የለም ብለው የእምነት ክህደት ቃላቸውን ከዚህ በፊት መስጠታቸው ግን አይዘነጋም። ሸኔ የሚባል ቡድን አለ? ሸኔ የሚባል ቡድን የለም። መንግስት እንደዛ እያለ ነው የሸኔ አባላት ያስቆዘተ ይላል። እነሱ እንደዚህ አይነት ቡድን የለም፣ ሸኔ የሚባል ቡድን የለም። መንግስት እንደዛ ይላል። እንግዲህ መንግስት አይደለም፣ እኛ እኮ ፓርቲዎቹን በስማቸው ነው የምናውቃቸው። እኔ ሸኔ የሚባል ፓርቲ አላውቅም። እሺ፣ ጃልመሮ የሚመራው ጃልመሮ የሚባል ጃልመሮ የሚመራው ፓርቲ አላውቅም። እርሱን ለማደራደር አልሞከሩም? እርሶ እንዳና አልሞከርኩም። እንዲህ ብለው ወይ ጉዱን ሊሸፍኑለት አለም ከነመኖሩ ሊክዱት ብቻ ከሁለት በአንዱ በሆነ ምክንያት ሸኔ የሚባል ድርጅት የለም ያሉት አቶ በቀለ ገርባ አሁን ደርሶ እነ ጃልመሮ ከነ ጀነራል ጌታቸው ጉዲና ጋር ለድርድር መቀመጣቸውን ተከትሎ ባሰሙት ድምጻቸው እባካችሁ ተስማሙ፣ ተደራደሩ፣ አታዋርዱን ሲሉ ተማጽነዋል። አብረን መኖራችን የማይቀር ነገር ነው። ሁሉ ሞቶ አያልቅም፣ ውሸት ነው። ዛሬ ስልጣን ላይ ያሉ አመራሮችን፣ ቤተሰቦቻቸውን፣ ዘመዶቻቸውን ሁሉ የምለው ይሄ ነው። ሰው ሁሉ ሞቶ አያልቅም፣ ወይ ታስሮ አያልቅም፣ ወይ ተሰዶ አያልቅም። አብረን መኖራችን ግድ ነው። ስለዚህ ክፋታችሁን አቁሙ፣ ተደራደሩ፣ ተነጋገሩ፣ ሰላምን አውርዱ። ለዚህኛው ለዛኛው ሳይባል አገሪቱ ሰላም ናፍቋታል። አገሪቱን ሲኦል አታድርጓት። በሌላ አገርም መዋረጃ መሳቂያ መሳለቂያ አታድርጉ ህዝባችሁ። በየሀገሩ ተሰዶ ያለውም እኮ እንደተሸማቀቀ ነው የሚኖረው። በሀገራችን ያ እየተሰማ ያ ሁሉ እየተነበበ ያ ሁሉ እየተደረገ በሁለት ዓመት ውስጥ 2 ሚሊዮን ሰው በሚገዳደልበት አገር ከዛ መጣን ማለት አንገት ያስደፋል። በዚህ ስፍራ ላይ አንገት ያስደፋል። ምንም ፕሮፌሽናል ቢሆን፣ ምንም ሀብታም ቢሆን፣ ምንም የተከበረ ቢሆን ውርደት እየተከተለው ይሄዳል።
سلزي اتاوردون لينام باغر مينورون ازباچون اتاوردون تنگا منگست لدرق درن دي بارتا مكر يلقسو بليلاو غندقمو بيتا سيوين افنا قلب بني يالوم يوكسو تال اتو بكلا امريكا اگر وست تغنين تايقو زيو منور كجمرو بوالا زي اگر وست يقويو بيت سابو چاچو بمنوني تالاين دالو سياس ردو اندي بلوال كاگر يوتانون چمر هلو يبقلونال بميجلو تاك اني زي اگر كمت اووالا ندامت سرچي دمينم يچرشي ميچلوني حالا يادركوبت يسراحوبت اگر كمانجست لا هولتا عامت لا ياهل تسطون ينبر منوريا بيت قادي سابا ينبرستي بالفوني كمت اووالا بيت سبوچين عبررو كزاوست عوتتو ميدالايت علواجو نگرگن بليلا بكل دمو كزي زنت بيت يالون سرتو مينورون داسپورا نني ميلو بيانس زي سرام باي سرام منگست سرا يسطوال بيت يسطوالنا زي منگست بيت ينور كزا اگر دمو نونا بيت وسدو يتبال لا اگر يلفو سوچن كبيت يافناقلو للناسو بيت يسطالو يهن نحل نو ميبقلوت تقاواميوچن تقاوامي بزا اگر وست من مالتن لونه مهنم يمياكو ساود اتو بكالا منگستن بزي متن بيتاچوم بمي درگاو دردر زوريagن يالا چواقوام وده دگافو يامزننو لزيامنو اباكاچو تدرادرونا وگنو چاچون كفرتنا مشماقق تادگوني علوت اتو بكالا گربا اهون درسو يسلامنا يدردر سو يمسلونجي باندوقت ማንም ኦሮሞ የሆነ ሰው በአማርኛ ቋንቋ ከመናገር ሰው ጋር ገበያ እንኳን መገበያየት እንደሌለበት ሲመክሩ የነበሩ ሁሉም ኢትዮጵያዊ ላብና ደሙን አፍስሶ የገነባትን አዲስ አበባም ፊንፊኔ ብለው ሰይመው የኦሮሞ ብቻ ናት ያሉ ከተለመደው የፓርቲ ፖለቲካ ጥቂት ባፈነገጠ አካሄድ ንግግራቸው የማይጨነቁ የነበሩ ሰው ናቸው። አንዳንዶች እንዲያውም በኦፌኮ ውስጥ የነበራቸውን የሥራ ድርሻ ያነሱ የመራራ ጉዲናና የጆዋር መሐመድ አሸብሻብ እንጂ ውሳኔ ሰጭ አካል እንዳልነበሩ በማንሳት ከፖለቲካው መድረክ ባይገለሉም ኖሮ እንደነበሩ ይቆጠሩ እንዳልነበር እስከ ማንሳት ይደርሳሉ። ታዲያ አሁን አቶ በቀለ ገርባ ወደ ሚዲያ ብቅ ብለው በባካቹ አታዋርዱን ተደራደሩ የሚል ተማጽኖ ማቅረባቸው ካንዳንድ የኦሮሞ ብሔርተኞች ሊቃን ዘንድ በጎመላሽ የሚያገኝ አይመስልም። እዚህ ረገድ ከፊት የምንጠቅሰው ግለሰብ ጸጋዬ አራርሳን ነው። ጸጋዬ የሸኔና የመንግስት ድርድር የማይዋጥለት ሰው እንደሆነ ቀደም ባሉት ጊዜያት ባራመዳቸው አቋሞች ይታወቃል። እናም ያሁኑ ለበቀለ ገርባ ድንገት ብቅ ብሎ ድርድሩን የመደገፍ አካሄድ ክፉኛ እንደሚያበሳጨው ነው የሚተበቀው። ጸጋዬ በራሱ በኩል ያለውን የድርድሩን ሁኔታ የሚገመግመው የውጫሎች እጅ በሰፊ የገባበት የነ ዶክተር አብይ አህመድ ሲራ የተንሰራፋበትና የወታደራዊ አመራር ሹምሽር የሚደረግበት እንደሆነ አድርጎ ነው። ጸጋይ እንደሚለው በዚህ ድርድር ላይ አውሮፓውያንና አሜሪካ በሰፊው ቢሳተፉም አቋማቸው ግን በመጠኑ መለያየት መጀመሩን ነው። አንደኛው ይሄ ሁለተኛ የአሜሪካ መንግስት በጣም ይፈልጋል የሰላም ሂደቱን سلام አውርዱ የሚል በፊት ከሩቅ የሚናገሩት አለ። አሁን ግን ማይ ካሜራ ራሱ ተገኝቷል እንደሰማነው ከዚች ቤት አትወጣትም ሳትፈራረሙ የሚል ቁርጠኝነት ያለው ሐሳብ የሚመስል ኮሚትመንት አላቸው በማንኛውም ጉዳይ ላይ ለማደራደር። የኖርዌይ መንግስት ቀደም ካለው አቋሙ ትንሽ ሸርተት ያለ ይመስላል። ጄምስ ፒተር የሚባለው የኖርዌይ ተወካይ መንግስት የሚለውን ሁሉ መቀበል አለባችሁ ያልተቀበላችሁት እናንተ ናችሁ እናምን የሚል በተለያየ በዲፕሎማቶች መንደር እንዲያለው ወሬ ሲያሰራ እንደነበረ ታውቋል። ሶ ሜይንሊ ሱ የአውሮፓ ባጠቃላይ ወደ አብይ ስላጋደለ አሁን የአውሮፓ ህብረት ባጠቃላይ ከአቶም ጦርነት ካልቆመና የአብይ መንግስት ከወደቀ አውሮፓ የስደተኛ ፍርሃት አላት የዲስፕሌስመንት ችግር። ስለዚህ አውሮፓ ከአሜሪካ አስተሳሰቡ ከተቀየረ ቆይቷልና የኖርዌይ መንግስት ለአውሮፓም የሚያገናኘው የነበረ ነው። የኖርዌይ የቀድሞ ዲፕሎማት ነው ይሄ ሰው። አሁን
ከአውሮፓውያኑ ጋር አዘምብሏል እሱ ስለዚህ በማንኛውም ዋጋ በምንም መንገድ የኦሮሞ ነጻነት ሰራዊት አብይ የሚለውን ተቀብሎ በሰላም ለመታገል ወደ ሀገር መግባት አለበት የሚል ሐሳብ አለው አሜሪካ ኦፍ ኮርስ አብይን የማቆየት ነው ሰላሙን የሚፈልግበት ምክንያት ነገር ግን እንደ የግል የነሱ ኢንተረስት የነሱ የጥቅም እንደ አውሮፓውያኑ የስደተኛ ፍሰትን በሚመለከት ምናምን ከዛ ፍራሃት የመነጨ አይደለም ለአካባቢው የደህንነት ሁኔታ ጠንካራ የአሜሪካ አጋር የሆነ መንግስት ስለሚያስፈልገው አብይ ከወደቀ ደግሞ እንደዛ አይነት አስተማማኝ ማን ይሆናል የሚለውን እርግጠኛ ስላይደለም የሚል አቋም እንዳላቸው ይታወቃል እንግዲህ በዚህ ሁኔታ ውስጥ ነው የኦሮሞ ነጻነት ሰራዊት ኮማንደሮች እና ልዑካን ወደ ውይይት እየቀረቡ ያሉት ማለት ነው ከዚህ ውጭ ይሄን ድርድር በህዝብ ዘንድ ተፈላጊ ለማድረግ ነሽመልስ አብዲሳና እነ ዶክተር አብይ አህመድ የተጫወቱትን ጨዋታ ደርሰንበታል በሚል ቀላጼም እንዲህ ይተነትነዋል የና አብይ የሰላም ስትራቴጂዎች በጣም አስቂኝ ናቸው አሁን በሁኔታው በአደባባይ ከወጣ በኋላ ለማጣራት ስንሞክር ያገኘነው ማለት ነው በአንድ በኩል እንግሊዞቹ እንደሚሉት በጭንቅላት ካልቻልከው በሆዱ ሂድበት የሚባል ነገር አለና ሰው በአንድ በኩል ለማሳመን የሚጥሩትን ያህል ይሞክራሉ ግን በሌላ በኩል የህዝብ ቅስቀሳና ፕሮፓጋንዳ ሲያይዱ እንደነበረ ሁሉ ያለፉት አንድ ወር ሁለት ወር የሚታወቅ ነው በተለያዩ ሚዲያዎች የተለያዩ ተጠቃሚዎች የሚባሉ ሁሉ ህዝቡ ተሰቃየ ስለዚህ የፖለቲካው ጉዳይ ምንም ይሁን ምን ህዝቡ ሰላም ማግኘት ስላለበት በምንም ምክንያት መደራደር አለባችሁ ይሄ ከብልጽግና ግምገማ ውይይት በኋላ የተጠቀሙት ስትራቴጂ ነው ህዝቡ ጫና እንዲያሳድር ህዝቡ የፈለገው ነው እንዲባል የሚደረግ ርብርባል ምናልባት ፊልድ ማርሻል ብርሃኑ ጁላንና በዙሪያቸው ያሉትን ወዳጆቻቸውን ያስደነገጠ መረጃም ይህንኑ ድርድር ተከትሎ ከጸጋዬ አራርሳ አንደበት ተሰምቷል። ጸጋዬ እንደሚለው በዚህ ድርድር ላይ የተሳተፉ ያሉ አካላት ከድርድሩ ማብቂያ ቀን ጀምሮ በስልጣንና ሹመት የታጀበ አቀባበል ሊደረግላቸው ይችላል። ታዲያ ይህ ስልጣንና ሹመት ምናልባትም ፊልድ ማርሻሉን በጡረታ ስም ፈንግሎ የድርድሩን ዋነኛ ሰው ጀነራል ጌታቸው ጉዲናን ጠቅላይ ኢታማዦር ሹም እስከ ማድረግ ይደርሳል እየተባለ ነው። ነገር ግን ለሁሉም በድርድሩ ለሚሳተፉ ሰዎች የምርቃት የሚሰጣቸው ሽልማት ተዘጋጅቶላቸው ነው። እና ምንድነው የተባለው ጌታቸው ጉዲና አሁን ብርሃኑ ጁላ ጡረታ ስለሚወጣ ወይም ደግሞ የወታደራዊ ጉዳዮች አማካሪ ተደርጎ ስለሚሾም ብራን ጉዲና ኢታማጆር ሹም ይሆናል ለዚህ ይሄንን ሲኩር ካደረክ ይሄንን ውይይት በተገቢው መንገድ ከጨረስክ ብራን ጉዲና ኢታማጆር ሹም ይሆናል ተብሎ ተነግሮታል ጌታቸው ጉዲና ወርቅነ አቤት ጌታቸው ጉዲና ማርቶስ ነው መሰለኝ ብራን ጉዲና ያሉ ስለሆነ ነው ሶሪ ጌታቸው ጉዲና ይቅርታ ጄነራል ጌታቸው ጉዲና የኢትዮጵያ ጠቅላይ ጦር ኃይሎች አዛዥ ጠቅላይ አዛዥ ተደርጎ ማለት ኢታማጆር ሹም ተደርጎ ቺፍ ኦፍ ስታፍ ተደርጎ እንደሚሾም ቃል ተገብቷል። ይሄ ዜና ፊልድ ማርሻል ብርሃኑ ጁላን ከማስቀየም አልፎ ሌሎች የበታቾቻቸውንም ሊጠርግ እንደሚችልም ይጠበቃል። ዋናውን ተደራዳሪ በዚህ ሹመት ካጠመቁት በኋላ እንደነ ዶክተር አብይ አህመድ የሸኔዎቹን ሰዎች ደግሞ በሌላ ወታደራዊ ማዕረግ ደልለው ከግራቸው በታች ለማስቀመጥ የቀራቸው አንድ አሙስ ብቻ እንደሆነ እየተወራ ነው ያለው። የሆነው ሆኖ አቶ በቀለ ገርባና ጸጋዬ አራርሳ በድርድሩ ዙሪያ እንዲህ ሆድና ጀርባ የሆነ አቋም ያዛቸው የኦሮሞ ፖለቲከኞች የመከፋፈል ዘመን ከደጃፋቸው መድረሱን ይጠቁም ይሆን? መልሱን ለጊዜ ትተናል።